ሰላም ተማሪዎች በዚህ ቪዲዮ ስለ ስብስቦች ውህድ ምንነትና የሁለት ስብስቦችን ውህድ እንዴት እንደምናገኝ እናያለን። የስብስቦች ውህድ የምንለው ወይም union of sets እንዴት ይገለጻል? እዚህ ላይ እንደምታዩት በመስሉ ላይ በቬን ዲያግራሙ ስብስብ A እና ስብስብ B አሉ። ሁለቱም የየራሳቸው የሆነ ክልል ወይም ሪጅን አላቸው። ዩኒየን የምንለው በኤም በቢም የሚገኙትን ባንድ ላይ አጠቃሉ የሚይዝ ነገር ነው። ይህም ደግሞ እንዴት አድርጎ የሚገለጽ ይሆናል? ኤ ዩኒየን ቢ። እስኪ ትርጉሙን እንመልከት። Given two sets, set A and set B, their union is the set that contains elements or objects that are either in A or B or both, or that belong to either A, B or both. In this case, the union of A and B is written as A union B. እዚህ ላይ እንደምታዩት የኤ እና የቢ ውህድ ስብስብ የምንለው በኤ ወይም በቢ ውስጥ የምናገኛቸውን ወይም ደግሞ በሁለቱም ውስጥ የሚገኙትን አባላት አጠቃሉ የያዘ ስብስብ ነው። እዚህ በምስሉ እንደምታዩት ኤ እና ቢ የተለያዩ ናቸው። የጋራ የሚያደርጋቸው ነገር ቢኖርም ዩኒየናቸው ይህም በሙሉ ተመሳሳይ ከለር የተደረገውን በሙሉ የያዘ ነው ማለት ነው። በዚህ ምሳሌ ላይ ሴት ኤ እና ቢ በቬን ዲያግራሙ ላይ እንደተገለጸው ሆነው ኤ ማለት ይሄኛው ፓርት ነው፣ ቢ ደግሞ ይሄኛው ነው። የሁለቱን ውህድ ስብስብ አግኙን የተባል ነው። ፋይንድ ዘ ዩኒየን ኦፍ ሴት ኤ ኤንድ ሴት ቢ። በመጀመሪያ ሴት ኤ በውስጡ ያሉትን አባላት እንይ። ኤ ሲ ኤፍ እና ዲ። ኤ ሲ ኤፍ እና ዲ። በቢ ውስጥ የምናገኛቸው ደግሞ ኢ ቢ እና ኤፍ ዲ። ኢ ቢ እና ኤፍ ዲ ናቸው። የሁለቱ ዩኒየን ማለት ምንድን ነው የሚሆነው? አሁን ሁለቱም ውስጥ የምናገኘውን በአጠቃላይ መጻፍ ነው የሚሆነው። ኤ ሲ ኤፍ ዲን ከጻፍን በኋላ ከዛ ኢ ቢን እንጽፋለን። ከዛ ኤፍ ዲ መድገም አይጠበቅብንም፣ ለምን ቀደም ብሎ ስለጻፍ ነው። ይሄ የሁለቱ ውህድ ስብስብ ወይም ዩኒየን ኦፍ ኤ ኤንድ ቢ ይባላል። ከዚህ ቀጥሎ ያሉትን ጥያቄዎች እንደተለመደው ቪዲዮዎቹን ፖዝ በማድረግ ለመመለስ ሞክሩ። የመጀመሪያው ጥያቄ find the union of set A, set A containing A, B, C and set B with elements 1, 2, 3. ስብስብ A እና B ያዘው ውህድ ስብስብ ወይም A እና B ውህድ ስብስብን አግኙ ነው የተባለው። So the union of A and B, የሁለቱ ውህድ ስብስብ ምን ይሆናል ማለት ነው? ሁለቱን ጋር የምናገኘውን በሙሉ በመተንተን የምናስቀምጠው ይሆናል። ኤ ቢ ሲ እዚህ ጋር ከኤ የመጡ ናቸው። 1 2 3 ከቢ የተገኙ ናቸው። 1 2 3 ያልናቸው። Therefore the union of A and B is set containing every element that is either in A or in B or both. በዚህ መሰረት በኤ በቢ ወይም በሁለቱም ውስጥ የምናገኘውን በአንድ ላይ በመዘርዘር የምናስቀምጥበት ስብስብ ያ የሁለቱ ውህድ ስብስብ ይባላል። Given P, set containing 1, 3, 4, 5, and H, set containing 2, 3, 4, find the union of P and H. እዚህ ላይ አሁን P እና H እንደዚህ ተደርጎ ቢሰጡ የሁለቱ ስብስቦች ውህድ አገኙ ነው ጥያቄው። የሁለቱ ስብስቦች ውህድ እንደምታዩት ከP 1ን፣ 3ን፣ 4ን፣ 5ን እንወስዳለን። 1 3 4 5 ከH ደግሞ ሁለት አለን ተጨማሪ። ቀደም ብሎ 3 እና 4 ከፒ የተገኙ ስለሆነ እሱን ደግሞ መጻፍ አያስፈልግም። ለምን አንድ ስብስብ ኤሌመንቶችን ወይም አባላቶችን በመደጋገም የምንጨምረው ምንም ነገር ስለሌለ። በዚህ መሰረት ፒ ዩኒየን ኤች 1 2 3 4 5 ይሆናል፣ ወይም የሁለቱ ውህድ እንዲሆኑ ይቀመጣል ማለት ነው።